ሰው እንዳትሆን ነው።
ማናንተ
من مدن ليلس ليلس ليلا من عندك عقال انت ليلس ليلس ليلا مدد عقال انت مدد بس معك بس معك من ابو مدد اول اول بس احد عمرك عمل بس معك اول بس معك اول بس احد عمرك عمل اغزابير يسال الله اغزابير يسال الله اغزابير يسال الله አንተ ወራዳ የትወረሰው ተስፋ እ መሸኘት ብቻ ስንት አመታችሁ ነው ድኛ እ ምን ነው ይሄ ለከረ ይሄ ለከረ ወጣላችሁ መረረ ይሄ ቆይ ትድን እሺ ባለቤቱ ላይ አለ ባለቤቱ ላይ አለ አው ምን ልታጁ ባለቤቱ ላይ እኔ ሲታ ነው ሲታ ካነ ምን ምን ታረጋዋለ ሁሉ ልጁን ገደልኩለት ሁሉ ልጁን ገደል ምን አድርገህ ገደልከው? ይዤው ሄጄ ነው። የት ወሰድከው? እሷና መርፌቷ ጋር መርፌቷ ጋር ብለህ መርፌ አስወጋው? አስወጋው። ከዚያስ? ገደልከው። የስንት ዓመት ነው የገደልከው? የአራት ሶስት ዓመት። ደስ አለ? ደስ አለ? የት ነው? እሱ ተያዝክ እኮ ተያዝክ እኮ ዛሬ ሰንሰለት ውስጥ ገባህ እኮ ዛሬ ሌላ ምን አካሽ ሌላ ምን አደረከው? ስራ እንዳይሰራ ስራ እንዳይሰራ እንዲበው በእጁም የቅርብ ጓደኛው ነው እሱ እንዳይስማማ እንዳይስማማ እሺ ሌላስ ኮል ቢስ እህ ያለ ተላመን በሳለ አለ አውስ የሴታ ጋር ነው አግብታሽዋ እህ እሺ ሰማናውን ፈታለው ሰማናውን ፈታለው ማነው ስሙ ስሙ ማለት ነው? በቅዱስ ገብርኤል ስም ከዛሬ ጀምረን ታይምሮ ውስጥ ወተናል ከልቡ ውስጥ ወተናል ከሆዱ ውስጥ በእጁ ውስጥ ከጥፍሩ ውስጥ ወተነዋል በአየር ላይ በዛፍ ላይ በመንገድ ላይ በንፋስ ላይ አንቀርም ከዛሬ ጀምረን እርም ይሆንብን ወጠር ተመርቅ ሶስት ጊዜ ስላሴ ያጣ ሶስት ጊዜ ተነስ ቢስቱ ጋር ግን ያጣጣ የተለያየ ነገር እያደረገ የነበረ መንፈስ ነው። መንፈስ አይያዝም አይጨበጥም። ቅዱሳን መላእክቶችም ሲመጡ አይታዩም። ሰይጣንም ሲወጣ አይታይም። ቅዱሳን አባቶቻችን ገብተሮ ሲመነጥሩ ደግሞ አይታዩም። አባቶቻችንን የሰጠን አምላክ ስሙ የተመሰገነ ይሁን። መንፈስ ቅዱስን ለውጣችን
ግን ወደዚህ ሲመጡ ያው የአንድ ሰዓት መንገድ ተጉዞ ነው የመጡት በመኪና። መኪና ውስጥ ገብተው አብረው እየመጡ መኪና ውስጥ ያው እየተጣሉ እየተጨቃጨቁ የመጣ ነው ለሚለው በላው ላይ ያደረው ከሚስት ሰዓት አለዋለው ሲል የነበረው መንፈስ ሰምታችሁታል። እንግዲህ እነዚህ ሰዎች በጸሎት በስግደት አጋንንት ተመልሶ እንዳይገባ መጸለይ ግድ ያለባቸው። አሁን ዛሬ ለቀቀብላችሁ ሌላ ቦታ ስትገቡ ደግሞ ሌላ አጋንንት ነው የሚይዛል። አሁን የወጣው መንፈስ ጥርት ብሎ ወጣ ብሎ ተገዝቶ ሌላው ደግሞ የሚጠብቅ ኃይል አለ። ሌላ ከዚያ ገብቶ እዚያው እንደነበረ ከተማ ደግሞ ሌላው ለጥፋት ወጪ